ሶ እስከዛ ድረስ ነው ሪስፔክቷ እና በዚህ አጋጣሚ ለምለምን በጣም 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 አመስገን ፈልጋል ሰሙ ጋር ትውቃችን በጣም ረጅም ጊዜ ነው ያንስ ወደ ስድስት ዓመት አካባቢ የሆነናል ግን አሰላሙ አሊኩም እንዴት ናችሁ ዛሬ እንግዲህ ከማሜጋ ተመልሺ መጥቻለሁ ከማሜጋ ቪዲዮ ከሰራ አይንክ አንድ አራት አምስት ወር ምናምን ነገር ሆነኝ ማሜ እንኳ እንደናመጣ እኔ ቻናል ጋር እንደናቆያቸውአልምዱላ ላ ሰላሙ አሊኩም ረመቱላ በረካቱ ላሁሰላም ረላ እንኳ እንደናቆያቸው በዚህ በጣም ትንሽ ጠፍታል ወጣ ገባ ምናምን ነገር እያልክ ነው እና ቋሚ ምናምን አደለም አዱኒያ ኮ እንደዚህ ናት አዱኒያ አንዳንድ ጊዜ እንደዚህ እንደዚህ ያው ወጣ ገባ መንገድ በራስ ግዛክት ያው ከመጀመሪያው ያው ዛሬ ጋር ያለው ልምድ ምናምን ነገር ከኢትዮጵያ ውጫው ለረዥም ጊዜ ስለቆየ ያለው ልምድ ምናምን ነገር ያካፍልናል በእርግጠኝነት ከማሜ ላይ በጣም ብዙ ቁም ነገሮችን እንወስዳል ብዬ አስባለሁኝ የመጀመሪያው እንትን ረብ ገር ለምን ያህል ጊዜ ቆይተዋል ወጣ ምናምን ነገር ገባ ገባወጣው ምናልባት ሁለት ዓመት ያህል ሊሆን ይችላል ገባወጣው ማለት ነው አንድ ዓመት ወይ እንደዛ ነገር ግን በአጠቃላይ የኖርኩት ወደ ስምንት ዓመት ስምንት ዓመት ከምናምን አካባቢ ስምንት ሰው በጣም ልጅ እያለ ነው ማለት ነው ገና ሳይረግፍ ነው አብዛኛው ሰው ላይክ በለጋ እንትኑ ነው የሚወጣው ያው ነገ ዛሬ ምናም ነገር ሲባል ይሄዳል ማለት ነው ሳይታወቅ እንደዚሁ ኦኬ ያው አረብ ሀገር ላይ ገና እንደገባ ሰሞን ለብዙ ነገር አዲስ ተሆናለ ውጭ በምትወጣ ሰዓት በምትዝናና ሰዓት ወይ ደግሞ በቋንቋ ምክንያት በሆነ ነገር ገጠመ ገጠመ ካለ የሚያስተምር የሚያሰቅ የሚያዝናና ነገር ካለ በነገራችን ላይ የማታቀው ሀገር ስትሄድ ብዙ ነገር ይገጥመሃል ግን በቋንቋ ጥረት የሚከሰቱ በጣም ብዙ ሰዎች ላይ የተለመዱ ነገሮች አሉ እኔ ያው በገባው ሰዎቹ ናቸው ከዚህ የወሰዱኝ በገባው በሁለተኛው ቀን ቢ ቡና ነው እኔ ብዙ ጊዜ ተናግለው በነገራችን ላይ ቡና ቅዳ ተባልኩኝ እና በእንጊዜኛ ነው ትንሽ የሚነግረኝ ኮፊ ነው ሲለኝ እኔ ያሰብኩት ምንድን ነው በመጀመሪያ ደረጃ ስኒው ተሞልቶ እንደሚሰጥ ነበር ማቀው ግን አርባ ሀገር ላይ ደግሞ ምን አለ? ጋህዋዋ እንደዚህ ጠብ ብላ በስትይዝ ገና የቡናውን ስትይዝ ደላ የሚባላለ ጀበና በኛ ማለት ነው ጀበናዋ ያቺ እሷን በግራጅ ትይዛለ በቀኝ እጅህ እንደዚህ ቻርገ ስኒ ትይዛለ እና እንደዚ ጠብ አድርገ አንድ ጉንጭ እንደዚህ ነው መሙላት ምናምን ነገር የለ ሊደጋግሙ ግን ይችላሉ ቡና በጠብታ ነው ማለት ነው ከዛ በኋላ ያንን ካሳዩ በኋላ አንድ እንግዳ ከኮየት ሀገር ይመጣባቸዋል ሲመጣባቸው ልክ እንዳደረግኩት እንደታዘዝኩት አድርጌ እንደቻ አድርጌ እና ያው ብዙ ጊዜ ግን እዚህ ሀገር ስንኖር የሆነ ስድቦችን ነው የምናጠነጥነው ምናምን ነገር ቲንክ ሽክረን ሀቢቢ ሲለኝ ሀይዋን አልኩኝ እኔ ማለት ምንም ማድረግ አልችልም ማለት አፍዋን ላለሁ እኔ አፍዋን ላለሁ ብዬ ነው ግን ምላሴ ላይ የገባ ምንድ የሚለው ነበር በነገራችን ላይ በጣም ቀውጥ የሆነ ቤቱ በአንድ እግሩ ነው የቆመው ከዛ ሌሎቹ ሳቅ ወድቀዋል እሱ ደግሞ ብቻውን ተቆጥቶ እንዲህ ሊደፋብኝ እንዲህ አርጎ ይዟል ጭርሻ ላይ ገና ሁለቀኑ ከመጣ ምናምናም ነገር አሉት ለአመት ምናምን ያህል ስቀውበታል በደ መጣላትም ደረጃ ድረስ አዎ በጣም አዎ በኋላ የመንገድ ስህተቶች ይኖራሉ ፌር በኋላ ያልታዘዝክበት ቦታ መቶ ኪሎ ሜትር ሁለትመቶ ኪሎ ሜትር ቆርጠ ትሄዳል በጣም ብዙ ገጠመኛል በነገራችን ላይ ላይክ ይህን ቪዲዮ የሚመለከቱ በጣም ብዙ ወንድም ነቶችም ከዚህ ጉዳይ ጋር ተያይዞ በጣም ብዙ ገጠመኝ አላችሁ ኮመንት ለቤታ በጣም ደስ ይለናል ተነክስኮሽን ኢትዮጵያ ጠቅልላ ገባህ ወይ ፕላስ ደግሞ ጠቅልላ ከገባህ ይህን ውሳኔ እንደተተወስን ቻልክ ምክንያቱም ያው አሁን ባለው የኑሮ ውድነት እና ደግሞ ከሰላሙ አንጻር እንዴት ልትወስን ቻልክ ኢትዮጵያ ጠቅልዬ ከገባ ቆይቻለሁ መለሰ ቀለስ ስላለው እዛ እዛም ደግሞ ጠቅልዬ አልወጣሁም ለሚያስፈልግ ስራ ሄዳለሁኝ እዚህ ግን አብዛኛውን ስራ የማድረግ እዚህ ነው የምፈልገው ለምን ይህንን ውሳኔ መወሰን አስፈለገ ለሚለው ብዙ ጊዜ ውጭ ሀገር ሶስት ወርም ይሁን አመትም ይሁን ሁለት አመትም ይሁን ተቀምጠ ስትመጣ ነገራቶችን ከአዲስ ነው የምጀምረው ከአንድ ማለት ነው እዚህ ሀገር ላይ መስመር ውስጥ አትገባ ፕላስ እንደገና ደግሞ ከሰዎች ጋር ተወውቀህም እንዳዲስ ነው የሚሆነው ሶ መስመር አልባ ከመሆን ብዬ ነው ወደዚህ ትንሽ ብዙ ጊዜ መመላለስ የማበዛው እንጂ ደልቶኝ አደለም ትንሽ ከዚህ ገና ከዛ በጣም አሪፍ ኦኬ ባለፈው ያው እንግዲህ ከሰሙቲ ጋር በነበረ ፕሮግራም የሆነ ቪዲዮ ሰታችሁ ነበርና በጣም ብዙ ኮመንታተሮች መብሩክ መልካም ትዳር የሚሉ ኮመንቶች አሉና በዚህ ጉዳይ ምንትላለ በግል ኔ ሰሙጋ ትውቃችን በጣም ረጅም ጊዜ ነው ቢያንስ ወደ ስድስት ዓመት አካባቢ የሆነናል ግን ስራ እንሰራለን ዩትብም ለመጀመር ምክንያት የሆነች ናት። ከዛ ባለፈ ሌላ አዲስ ነገር አለው የሚለው እንግዲህ አላውቅም ወደፊት ያለውን አብረን ተስፋ ማለት ነው አይ እንደዛ ምንም ነገር ይሄ ነው ማለት አልችልም አሁን ላይ ማለት ማለት ምንም አሁን ለምሳሌ ግንኙነት አለንም ለማለት ምንም አይነት ግንኙነት የለም ወደፊት ደግሞ ማንም አያቅም ያው አላህ ነው የሚያውቀው ማሻላ ገብትሆናል እሺ ከለምለም ጋር የትንቢ ማለት ነው ኮላብ የምትስሯቸው ቪዲዮዎች ብዙ ጊዜ ቫይራል ይወጣሉ እና ከለምለም ጋር ያላችሁ ግንኙነት እንዴት ሊጠብቅ ቻለ ሰው እንዴት በዚህ ደረጃ እናንተን ለማየት እንትናለ ላይክ ጓጓ ምናምን ነገር ብዙ ጊዜ ስለማይ ነው ለምለም ጋር ግንኙነታችን አዎ የጠበቀ የሆነ ሰዓት ላይ ስለ ሚዲያ ብዙም በማላውቅበት ሰዓት ነፃ ሚዲያ አልነበረም ማለት አለኝ ኔኔ ሚዲያ ማለት ነው ላይ በስተት ማለት ነው የዛ ሰዓት የእኔ በማስተላልፈው ሰዓት የሆነ ወገንታዊነት ነበረው ማለት የሆነ መምረጥ የማቀርባቸውን ሰዎች ምናምን ይሄ ነፃ ሚዲያ አልነበር በዛ ሰዓት ግን ለምለም በእኔ ሚዲያ እንደፈለገች ነበር የምትሆነ እኔ በቃ ትሰራለች ችግር የለብንም ኮንቴንታችን አንድ አይነት ነው ብዙ ጊዜ እሷ ፕላስ እንደገና ደግሞ የኔን ቪዲዮዎች ወይም ደግሞ የኔን ቻናል ካሳደጉት ሰዎች እሷ ናት። ምክንያቱም የእሷ ቪዲዮዎች እንዳልከው በቃ በሞተ ሰዓትም ብሰራው ቫይራል ይወጣል ያ ነገር እንግዲህ ለእኔ በጣም ሰፖርት አድርጎኛል እሷ በእርግጥ የእሷ ቻናል ኢቨን አሁን ከዱባይ መጥቼ ቻናሉን ባቆምኩበት ሰዓት እንደ ቫይራል መውጣት አለበት እንስራበት ምናም ብላ እሷ ናት በዚህ አጋጣሚ አመሰግናት አለው በጣም ለሰው ልጅ እኔ ደግሞ እንዳከብራት የሚያደረገ ሁሌ የምናገራለው ርስፔክት አላት እኔ ስሳቀቅ እያየች እኔ ቻናት ላይ እንደዛሬው ብዙም ምንትን ግንዛቤ የለኝም ነበርና እንትን ክሪም ትለብሳለች እኔ ጥያቄና መልስ ላይ ሲሆን ግዴታ ሳትፈልግ ማለት ሰው ያላመነበትን ማስደረግ ለእኔ ጥፋት ነበር ያን ጊዜ ስለ ብዙ እውቀት የለኝ ሶ እስከዛ ድረስ ነው ሪስፔክቷ እና በዚህ አጋጣሚ ለምለምን በጣም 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 አመስገን ፈልጋለ በጣም አሪፍ የመጨረሻ ጥያቄ ነው በዚህ ጥያቄ በጣም ብዙ ወንደም እህቶች ትመሩበታላችሁ አላቸው ብዬ አስባለሁ ብዙ ጊዜ ከዱባይ ኢትዮጵያ ትመላለሳለህ እና ያው የምትመላለስበትም ጉዳይ ሌላ ተጨማሪ ስራ ይኖረሃል ብዬ አሰብኩኝ አረብ ሀገር ላይ አንድ አይነት ስራ ብቻ ለሚሰሩ እህት ወንድሞች ባላቸው ካፒታል ባላቸው ይኔ መቶም ሁለትም አንድ ሚሊዮንም ሁለት ሚሊዮንም ምናምንና ባላቸው የካፒታል መጠን ምን አይነት ስራ መስራት ይችላሉ? ካለህ ልምድ አንጻር ማለት ነው ይሄ በነገራችን ላይ የሰው ልጅ ያመነበትን መስራት አለበት የሚወደውን መስራት ያለበት አንተ እርሻ የሚያስደስት ከሆነ የእርሻ መሬት ገዝተ ማልማት አለብን ከብት እርባታ የሚያስደስት ከሆነ የከብት እርባታ አለብን አው ደግሞ አንተ ሱቅም ሊሆን ይችላል ቡቲክም ሊሆን ይችላል ሽቶ ነጋዴም ይችላል ሌላም ነገር አንተ የምትፈልገውን ያመንክበትን እዋጣው አለሁ ብለ የምታስበውን ነገር እንዴት ልጀምር ወደሚለው ነው የምትሄደው ያላመንክበትን ሰው ያዋጣል ስለተባለ ብቻ ግን አያዋጣ ምክንያቱም ያላመንክበትን ምሰረው ነገር ግን ምን አለመሰለህ አንድ ማምንበት ብር ባንክ አታስቀምጡ በተለይ በኢትዮጵያ የተመነዘረ ብር ከሆነ ለማያሳጋችሁ ሰዎች በተለይ አረብ ሀገር ያላችሁ ሰዎች የማያሳጋችሁ ከሆነ እዚያው ያዙት ቢያዝ ባሰሩበት እንኳን ምንዛሬው እያደገላችሁ ይሄዳል እዚህ ሀገር ከመጣ ግን ምንም ቢሆን የማያከስር ቦታ ንግድ ላይ ቢሰማሩ አምስት ስድስት ሆነው አንድ ቦታ ገዝተው ማታረፍ ቢችሉ እስበሳቸው ማለት ነው ወይንም ደግሞ ሌላ ደግሞ ወይ መኪናም ሊሆን ይችላል መኪና በነገራችን ላይ ትንሽ ሪስክ አለው ግን ሪስክ የለውም ብለው ያመኑበትን ስራ ይስሩበት ያገላብጡበት እንጂ ብር ኔቨር ኤቨር ባንክ ማስቀመጥ አለባቸው ብዬ ቀጥታ ወደ ስራ ማሰራት አለባቸው ኢቨን ሌላውንተ ወርቅ ገዝተው ያኖሩት። እንደገና አያ ከስረንም ነገጧት ይጨምራል ብለው የሚያስቡበትን ነገር ነው እንጂ ብር ኔቨር ኤቨር እንዳያስቀምጡ ነው በጣም አሪፍ እንግዲህ የዛሬው ቆይታችን ከማሜ ጋር ይሄን ይመስላል በዚህ ቆይታችን በጣም ያው ዛሬ ትንሽ ስሬት ነገር ምናምን ነገር ነው ያረም እስከዛ እነዚህ በጨዋታ በምናምን ነገር ነው ፕሮግራም ይሄን ይመስላል ማሜ ምናምን አልጠፋም ትንሽ ነገር አለብኝ ያፍንጫ ከዛ አንጻር የድምፅ ጥራት ላይኖረው ይችላል የተለያዩ የማትፈልጓቸው አክሽኖችም ሊኖሩ ይችላሉ ተረፈ እንግዲህ ስለጋበዝከኝ አመሰግናል አመሰግናለሁ በጣም ሰው የዛሬ ፕሮግራም ይሄን ይመስላል በቀጣይ በሌላ ቪዲዮ እስከምንገናኝ ቻው